ተመልካቾቻችን እንዴት አመሻችሁ? ይህ ፕሮግራም እንግዲህ ዘወትር በዚህ ሰዓት እንደሚተላለፍ ላመስራችሁ ፈልጋለሁ። ያው አቡሻያሌው እባላለሁ። ይህ እንግዲህ ቴክኖሎጂ በተለያየ መንገዱ የምንተዋወቅ በመጽሐፍ በስልጠና ብዙ የማውቃችሁ ጓደኞቼ በ Facebook ላይ ያው ተዋውቀናል ተያይተናል። ስለዚህ ወደፊት የተለያዩ እንግዲህ ጠቃሚ መረጃዎችን ይዤ ለመቅረብ ሞክራለሁ። ዛሬ እንግዲህ በቴክኒክ አንዳንድ ቴክኒክ የመጀመሪያው መሆኑ እነሱን ለማስተካከል ትንሽ ዘግይቻለሁ። ያው ከተባለው ፕሮግራም ወይም ሰዓት በላይ ማለት ነው። ስለዚህ በቀጣይ ያው እንደማስተካከል ለመናገር እፈልጋለሁ። እንግዲህ ባለፈው ሳምንት የተለያዩ አሰንተኞች ውይይቶች ነበሩ። በጣም ሰፊ ውይይት ነበረ። ርዕሰ ጉዳዩ ደህንነትን በተመለከተ የተያዘ ነበረ። እንደው ወደዛ ከመግባት በፊት አንድ ታሪክን ለመናገር ፈልጋለሁ። ሁለት በጣም ቆንጆ ሰዓት የሚሰሩ ሰዎች ነበሩ። ሆራና ፕሮሜተስ ይባላሉ። ይህ እውነተኛ ታሪክ ነው። እንደውም መጽሐፉን አጠገብ ይዤዋለሁ። ኦርጋናይዜሽናል ዲዛይን ከተባለው ዘ ኢኮኖሚስት ካሳተመው መጽሐፍ የተወሰደ ታሪክ ነው እና ሁለቱ ሰዓት ሰሪዎች አንደኛው ሆራ ይባላል፣ ሌላኛው ደግሞ ፕሮሜተስ ይባላል። ሁለቱም ሰዓት ሲሰሩ 1000 የሰዓት አይነት የሰዓት ፓርቶችን ወይም ክፍሎችን ነበር የሚገጣጥሙት። የተለያዩ 1000 አይነት ትንሽ ነገሮችን በመገጣጠም መጨረሻ የሚያወጣ ሰዓት ይሰራሉ። ሆራ የሚሰራበት መንገድና ፕሮሜተስ የሚሰራበት መንገድ ግን የተለያየ ነበር። ሆራ የሚሰራበት መንገድ 1000ን የሰዓት ክፍሎች እርስ በርሳቸው እስከ 1000ኛ ድረስ በመሄድ እና በመገጣጠም ነበር ሰዓቱን ይሰራ የነበረው ፕሮሜተስ ማለት ነው። ሆራ እንደገና ማን ሆራ ፕሮሜተስ ደግሞ የራሱ የሆነ ያሰራር ሂደት ነበረው። 1000ን ፓርቶች እንደ ሆራ ሳይሆን የሚሰራው 10 እያደረገ እርስ በርሳቸው 10ን አንድ መደብ 10ን አንድ መደብ እያደረገ እየገጣጠመ ነበር መጨረሻ ላይ አንድ ሙሉ ሰዓት የሚያወጣው። እንግዲህ ሆራ ይህንን በሚያደርግበት ጊዜ ሁለቱም ሱቆች አሏቸው። ሁለቱም ሱቆች ላይ ደንበኞች ይደውላሉ። ደንበኞች ሲደውሉ ትእዛዝ ለመስጠት ሊሆን ይችላል፣ ሰዓታችን ደርሷል ብሎ ለመጠየቅ ሊሆን ይችላል፣ እንደዚሁም ደግሞ ተጨማሪ ብዛት ለማዘዝም ሊሆን ይችላል። ሁለቱም ስልኮችን ያነሳሉ። እንግዲህ ያው የእጅ ጥበብ ባለሙያዎች ናቸው። በዛ በሚሰሩበት መንገድ እንግዲህ ስልክን ደግሞ መልሰው የደንበኛን ስልክ አናግረው መመለስ መቻል ይጠበቅባቸዋል። እና እንግዲህ ሆራ ሴሪያል መንገድ ነው የሚጠቀመው። 1000 ፓርቶችን እስከ መጨረሻው ድረስ ይገጣጠማል። መሀል ላይ ግን ስልክ መልሶ ሲመለስ እንደገና ከጀመረበት መጀመር ይጠበቅበታል። ምክንያቱም ያ የሄደባቸው መንገዶች በሙሉ ይፈርሳሉ፣ ፈርሰው ይጠብቁታል። በጣም ጥቃቅን ነገሮች ናቸው። ፕሮሜተስ ግን 10ን መደብ ባንድ ባንድ እያደረገ ስለሚሄድ በመሀከል ስልክ ቢፈልገው እንኳ 10ሩ አንዱ ምናልባት ከተከታታይ 10 መደቦች ውስጥ አንደኛው መደብ ብቻ ነው ፈርሶ ሊጠብቀው የሚችለው። ሌሎቹ 10 መደቦቹ ግን እንዳሉ ኢንታክት ወይም እንዳሉ እንዳጠበቁ ናቸው የሚሆኑት ማለት ነው። በዚህ የተነሳ እንግዲህ ፕሮሜተስ ብዙ ስልክ ሳይረብሸው ሰዓቶችን እየገጣጠመ መጨረስ ይችል ነበር። ሆራ እንደገና ደግሞ በተከተለው የአሰራር መንገድ የተነሳ በሚፈልገው ደመኛ የሚፈልገውን ሰዓት የሰዓት መጠን ወይም ብዛት በሚፈልገው ሰዓት ጊዜ ለማድረስ የተቸገረበት ሁኔታ እንመለከታለን። እንግዲህ መጽሐፉ እንደሚገልጸው የማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ ያሳንተን ምንድነው እዛ የተዘገበ እውነተኛ ታሪክ ነው። እንግዲህ እና እንደሚለው ከሆነ መጨረሻ ሆራ ከስራው ውጪ ሆነና በደህንነት ውስጥ እንዲኖር ተገደደ።
በአንጻሩ ፕሮሜተስ ግን በተከተለው የአሰራር መንገድ ብዙ ሰዓቶችን በሚፈልገው ደንበኛ የፈለገው ጊዜ ውስጥ ለማስረከብ ቻለ። ከዛ እንደገና ብዙ ደንበኞች ወደ እሱ እየመጡ ይገዙት ጀመረ። በመጨረሻ ያው ወደ ሰዓት ፋብሪካ ራሱን አሳድጎ በጣም ከፍተኛ ባለሀብት መሆን እንደቻለ ታሪኩ ያሳየናል ወይም ያስተምረናል። እንግዲህ ይህ ታሪክ የሚያስረዳን ነገር ምንድነው? አንደኛው ሁለት ተመሳሳይነት ያላቸው ስራዎች እየሰሩ እንኳን በግለሰቦቹ መልወጥ ባለመቻል የተነሳ አንደኛው ከሌላኛው የተሻለ ሆኖ ሊገኝ እንደሚችል በህይወቱ ያሰራር ለውጦችን ማድረግ ባለመቻል የተሻለ ኑሮ መኖር ሲቻል ግን ከሌላው አንሶ መጨረሻ ሊገኝ እንደሚችል እና የሰዎች ባህሪ ምን ያክል ለመለወጥ ዝግጁ ሆነ ቁጥር ትልቅ ነገር ሊሰራ እንደሚችል ምን ያክል እንደገና ደግሞ ለመለወጥ ባልቻለ ቁጥር ሊወርድ እንደሚችል ነው የሚያሳየን። ሆራ ከፕሮሜተስ ብዙ መኮረጅ የሚችላቸው ነገሮች ነበሩ። ፕሮሜተስ ለምንድን ነው ብዙ ደንበኞች ብዙ ሰዓቶችን መሸጥ የቻለው? ብዙ ደንበኞች እንዴት ወደሱ ሊሄዱ ቻለው? እሱስ እንዴት ሀብታም ሊሆን ቻለ ብሎ ቢጠይቅ ኖሮ ራሱን ለመለወጥና እሱ የተከተለውን መንገድ ቢያንስ መከተል ይችል ነበር፣ ወይም እንደገና ደግሞ ሌላ የራሱ መንገድ መፍጠር ይችል ነበር። ወይም ሰዓት ምንድን ነው ስልክ መላሽን ማስቀመጥ ይችል ነበር፣ ወይም የአሰራር ዲዛይኑን መቀየር ይችል ነበር። ስለዚህ ድህነትን የፈጠረው እንግዲህ ሌላ አይደለም፣ ለሁለቱም ፈጣሪ እኩል አቅም ሰጥቷቸዋል፣ እኩል ችሎታ ሰጥቷቸዋል። ነገር ግን የግለሰቡ የሚመርጠው የአካሄድ የምርጫ ጉዳይ አንዱን ላይ አንዱን ታች ሊያደርገው ይችላል ማለት ነው። ይህንን እንግዲህ ከጥያቄው ጋር ስናያይዘው ድህነት የአእምሮ ህመም ነው ወይስ አጋጣሚ የፈጠረው ውጤት የሚል ጥያቄ ተነስቶ ነበረ። በሚገርም ሁኔታ ብዙዎቻችሁ ደስ በሚል ሁኔታ መልሳችሁታል። በጣም ጥሩ ትንታኔዎች ተሰጥቶበታል። በእውነቱ አንድ ግለሰብ ወይም ማህበረሰብ የፈጠረው ሊሆን ይችላል፣ ወይም እንደገና ደግሞ ከማህበረሰብ ውጭም ሊፈጠር ይችላል የሚሉ ሁለት የተለያዩ አንኳር ጉዳዮች ተነስተዋል። በእርግጥ ውጫዊ ጉዳዮች የሉም ማለት አይቻልም። በየትኛውም ሁኔታ ውስጥ ውጫዊ ጉዳዮች ተጽዕኖ የማሳደር አቅም አላቸው። ነገር ግን ግለሰቡ እነዛን ተጽዕኖ ማሳደር የሚችሉ ነገሮችን መፍታት ወይም ማለፍ ወይም እንደገና ደግሞ ሌላ አማራጮችን ፈልጎ የመስራትና ትልቅ ደረጃ የመድረስ ምርጫ እና አማራጭ ግን ነበሩ ወይም ይኖረዋል። ስለዚህ ማንኛውም አይነት ምክንያት ልናቀርብ እንችል ይሆናል። ነገር ግን ምክንያቶች ሁሉ ወደ ተሻለ መንገድ ሊያደርሱን አይችሉም። የተሻለ ምክንያት ወይም ትክክለኛ ምክንያት ካለ ትክክለኛው ምክንያት ወይም ችግር ፈተን ማለፍ የኛ የሰዎቹ ወይም እንደገና ደግሞ የኛ የባለቤቶቹ ምርጫ ነው ሊሆን የሚችለው። ድህነት በሽታ ነው ወይ የአእምሮ በሽታ ነው ወይ የሚለውን ነገር እንመልከተው። መጀመሪያ የአእምሮ በሽታ ማለት ምን ማለት ነው የሚለውን ነገር መታየት አለበት የሚል ሀሳብ ተነስቷል ከእናንተ። እውነት ነው። በሽታ የምንለው ነገር እንግዲህ በሽታ አንዳንድ ጊዜ ራስ ምታት የሚያመጣ፣ አንዳንድ ትኩሳት የሚያመጣ፣ ሳል የሚያመጣ ወይም እንደገና ደግሞ የሚያስተኛ አድርገን ልናስበው እንችል ይሆናል። ነገር ግን ይህ ብቻ አይደለም በሽታ። በተለይ የአእምሮ በሽታን በምንመለከትበት ጊዜ እንዲህ አይነት ባህሪያቶች ያሉት ነው። ሰዎች በአእምሮ ህመም የተነሳ ታሞ አይተኙም፣ ወይም እንደገና ደግሞ እንደ ሳል፣ ትኩሳት፣ ህመም አይነት አካላዊ ህመም ነገር ላይኖራቸው ይችላል። ነገር ግን ስቃይ ውስጥ ናቸው። ስለዚህ አእምሮ ስቃይ ውስጥ ናቸው የሚኖሩት። ለምሳሌ በከፍተኛ ድብርት ወይም በጭንቀት በሽታ የተጠቃ ሰው በግሉ ችግር ውስጥ ገብቷል፣ ስቃይ ውስጥ ነው ያለው፣ ከደስታና ከሰላም ርቆ ነው ያለው። በተመሳሳይ መልኩ ደግሞ አካባቢው ባሉ ማህበረሰቦች ላይ ዘመዱ በቤተሰቦቹ ላይ ተጽዕኖ ያሳድራል። ስለዚህ ከራሱ አልፎ ሌሎችንም ስቃይ ውስጥ የሚከት ህመም እንግዲህ የአእምሮ ህመም እንለዋለን ማለት ነው። እና ይህ የአእምሮ ህመም እንግዲህ ስቃይ ነው። ማንኛውም ህመም ህመም የሚሆነው ስቃይ ሲሆን ብቻ ነው፣ በግለሰቡ ላይ ችግር ሲፈጥር ብቻ ነው፣ ምቾት ማጣት የሚፈጥር መሆን ሲችል ብቻ ነው። ምቾት የማይሰጥ ማናቸው ነገር ህመም ይቆጠራል። ዲዚዝ ማለት በእንግሊዝኛው ዲዝ
እና ኤዝ ከሚለው ኢኤኤስኢ ኤንዲኤስ ከሚለው ሁለት ቃላቶች የተመሰረተ ነው። ኤዝ ምቾት ነው፣ ዲዝ ደግሞ ጸረ ነው። ስለዚህ ጸረ ምቾት ማለት ነው። ስለዚህ ጸረ ምቾት ማለት ስቃይ ማለት ነው። ስቃይ ማለት በሽታ ማለት ነው። ስለዚህ ድህነት በምንልበት ጊዜ ያምሮ መም ነው ወይም ያምሮ መም የወለደው ነው በምንልበት ጊዜ ድህነት ስቃይ ነው ከሚለው የሚጀምር መሆኑ መጀመሪያ ስቃይ ነው ወይስ ምቾት ነው የሚለውን ነገር መወሰን መቻል አለብን። ምቾት ነው ካልን ስለዚህ ስቃይ የተመቸው ሰው መቼም ሊኖር አይችልም አማራጭ ካላጣ በስተቀር። ወይም ስቃይ ከተመቸው ወይም ምቾቱ ወይም ስቃዩ ትክክል ነው ብሎ ስናመነ ወይም እንደገና ደግሞ ይሄ ህይወት አካል ነው ብሎ ተቀብሎ ተቀምጧል ማለት ነው። ስለዚህ ከስቃይ ጋር አብሮ መኖር መቼም ያንድ ሰው ጤናማ አመለካከት ሊሆን አይችልም። ያንን ስቃይ ያንን ችግር ለመፍታት መጣር ነው ከሰዎች የሚጠበቀው ነገር። ከዛ ነፃ ለመሆን መጣር ነው ከሰዎች ሊጠበቅ የሚችል ከጤናማ ሰዎች ሊጠበቅ የሚችለው ነገር። ሁላችንም ያው ድህነትን እናውቀዋለን። የምናውቀው በመጽሐፍ ውስጥ አይደለም፣ የምናውቀው ሁላችንም በተለያየ አጋጣሚ በዙሪያችን እያንዳንዳችንም እኔን ጨምሮ በተወሰነ በሆነ አጋጣሚ ውስጥ ያለፍንበት ችግር አለ። ያ ችግር የሚፈጥርብን ደግሞ ተጽዕኖ አለ፣ ከፍተኛ ተጽዕኖ አለ። ያ ተጽዕኖ ህመም ወይም ስቃይ ሊሆን የሚችለው ደግሞ በህይወታችን ልንፈልግ ልናገኝ ልናጣጠም የምንችለውን የሚገባንን ደስታና ሰላም ለማግኘት የማያስችለን በመሆኑ ማለት ነው። ስለዚህ በድህነት ውስጥ ሆኖ ሰላም መሆን መቻል ያስቸግራል፣ ደስተኛ መሆን ያስቸግራል። ፍቅር ለመስጠት ያለምንም ቅድመ ሁኔታ ፍቅር ለመስጠት የሚያስችለን አቅም እንዳይኖረን ያስችላል። ስለዚህ ይህን ምቾት የሚነሳ በመሆኑ በራሱ በሽታ ነው በሚለው እና እንደገና ደግሞ ግለሰቡ ይህንን በሽታ ይህንን ህመም ካለማወቅ የዲያምሮ ህመም የምንለው ነገር ግለሰቡ መታመሙንም አለማወቁ ሊሆን ላይክ ላክ ኦፍ ኢንሳይት እንለዋለን። ካለማወቅ የተነሳ አብሮት የሚኖር ከሆነ ይሄ ራሱ መታመሙን የሚያውቅ ከሆነ አንድ ግለሰብ ኮንሽስነስ ወይም ንቃተ ህሊና ከሌለው ስለዚህ በዛ ውስጥ ስንሄድ ያው በራሱ ራሱን የቻለ ችግር መኖሩን ያሳየናል። ሌላው አንድ አእምሮ ህመም በምንልበት ጊዜ አእምሮ ህመም ከነባራዊው ገሃዳዊው ዓለም ያፈነገጠ አስተሳሰብ ማለት ነው። ከገሃዳዊ ዓለም ወይም ከትክክለኛው ዓለም ከነባራዊ ሁኔታ በማፈንገጥ ሂደት ውስጥ የሚኖር የሚያሰብ ሰው በራሱ እንደ ህመምተኛ አእምሮ ህመም ተብሎ ነው የሚገለጸው። ለምሳሌ ደሉዥን የምንለው ነገር አለ። ደሉዥን ማለት አንደኛው የአእምሮ ህመም ምልክት ነው። ደሉዥን ሰዎች ጋር ለመግባባት ይቸገራል። ሰው ግለሰቡ ማለት የሚያስበው ሌላ ነው። ለሱ የሚሰማው ድምጽ እና በውስጡ አስተሳሰቡ ተሰርቆበት ወይም እንደገና ደግሞ በሌላ መንገድ እያሰበ እየተናገረ እየተመለከተ ያለ ነው። ወይም ለሰዎች የማይታይም ነገር የሚታየው የማይሰማ ድምጽ የሚሰማው ሰው ነው። ስለዚህ ይሄ ራሱንም ከነባራዊ ሁኔታ አንጻር እሱነቱን በሌላ መንገድ የሚገልጽ ሰው ነው። ስለዚህ ይህ አይነት ደሉዥናል አስተሳሰብ እንግዲህ ከገሃዳው ዓለም ከነባራዊ ዓለም መረጃ ከሌለው ወይም በመረጃ መረጋገጥ በማይችልበት ደረጃ ማሰብ ሲጀምር አንድ ሰው እንግዲህ ደሉዥናል ሆኗል ማለት ነው፣ ወይም ሳይኮቲክ ሆኗል ብለን እንናገራለን። ስለዚህ ድህነት በምንመለከትበት የድህነት አስተሳሰብን በምንመለከትበት ጊዜ የሰው ልጅ ድሃ ሆኖ አልተፈጠረም። ድሃ ሆኖ እንዲኖር ፈጣሪ አልፈቀደም። ይህ ዓለም የእናንተ ነው፣ ዓለምንም ግዟት ተብሎ መጽሐፍ ቅዱስ የተገለጸ ጉዳይ ነው ያለ። ድሃ ማነው? ሀብታም ወይም ድሃ ከሌ ሀብታም ከሌ ድሃ ይሁን ተብሎ የተከፋፈለም ነገር የለም በየትኛውም የሃይማኖት መጽሐፍ ውስጥ በምንመለከትበት ጊዜ። ዋናው ቁም ነገሩ የሰው ልጅ በጥሩ ሁኔታ በጥሩ ሰላም በጥሩ ደስታ ይኖር ዘንድ ያ ደግሞ በመንፈሳዊነት ይመላለስ ዘንድ የትኛውም ሃይማኖት ደግሞ ይመክራልም እንደገና ደግሞ ያበረታታል። ከገሃዱ ዓለም የወጣ አስተሳሰብ በምንልበት ጊዜ ወደ ምንጩ ለመጠጋት ይጠቅመናል። ይሄ ንግግር ደሉዥናል አስተሳሰብ ባለን ቁጥር ከገሃዱ ዓለም የወጣ ውሳኔ እንወስናለን። መረጃ የሌለው ውሳኔ እንወስናለን፣ ወይም በመረጃ ላይ ወይም በእኛ ፍላጎት ላይ የተንተራሰ ውሳኔን በመወሰን የሚጠቅመንን ነገር ለይተን ካለማወቅ
ነገሮችን በስሜት በመወሰንና በስሜታዊ ፍላጎት በመውደድ በፍቅር ከመወሰንና ወይም እንደገና ደግሞ ነገሮችን በጥላቻ ወይም በፍራቻ ከመወሰን ጋር በተያያዘ መልክ የሚንቀሳቀስ ማንኛውም ሰው መጨረሻ ላይ ኢኮኖሚም ሆነ መንፈሳዊ ዳ የሞን ድሉ ከፍተኛ ነው። ስለዚህ ድነት መሰረታዊ ምንጩ ምንድነው ብለን በምንናገርበት ጊዜ መሰረታዊ ምንጩ ሰዎች ስሜታዊ ምክንያታዊ አስተሳሰብና ምክንያታዊ ውሳኔን ከመወሰን ይልቅ ስሜታዊ አስተሳሰብና ስሜታዊ ውሳኔን በመወሰን ውስጥ ህይወታቸውን ለመኖር ሲመርጡ ነው የሚለው። ይሄ እንግዲህ ብዙዎቻችሁ አድሬስ አላደረጋችሁትም ለመመለስ ወደዚህ ዙም ምክንያቶችን ገልጻችኋል። ለድህነት አስተዋጽኦ ሊያበረክቱ የሚችሉ መንስኤዎችን ገልጻችኋል። ነገር ግን ኦሪጂኑ መሰረታዊ ምንጩ ምንድነው የሚለውን ነገር ላይ መምጣት አለብን። አንድ በሽታ መሰረታዊ ምንጩ ካልታወቀ በስተቀር መፍትሄ ሊኖረው አይችልም። መሰረታዊ ምንጩን አውቀን ግን መሰረታዊ ምንጩን ስናከመው መሰረታዊ ምንጩ ላይ ስንስተካከል ራሳችንንም ሆነ ሌሎችን ማስተካከል ስንጀምር ግን ነገሮች መለወጥ ይጀምራሉ። ስለዚህ አንድ ውጤት መነሻ ይኖር ይገባል። ምን ትክክለኛው መነሻ ካወቀን እና ትክክለኛው መነሻውን ስንቀይረው ውጤቱ መቀየር መቻል አለበት። ስለዚህ የድህነት ወይም ምንለው እንግዲህ በዴፊኒሽን ደረጃ በአተረጓጎም ደረጃም ደግሞ ብዙዎቻችን የተለያዩ ትርጓሜዎችን ለመስጠት ሂደናል። አንዳንዶቻችን ትክክለኛ ትርጓሜ ለመስጠት ሞክረናል። መንፈሳዊ በሰላም በደስታ በፍቅር እና በማቴሪያል ቁሳካ ላይ የሆነ ነገርም ደግሞ አብሮ ያለ በዛ የታጀበ ብልጽግና አይነት አኗኗር እንለዋለን። ድህነት ማለት ደግሞ ሁለቱንም ማጣት ነው ወይ አንደኛውን ማጣት ነው። ስለዚህ ብዙ ሀብት ኖሮት ብዙ ደስታና ሰላም የራቀው ሰው ከሆነ ይህንን እንግዲህ ሀብታም እንለው ወይም የበለጸገ ኑሮ እየኖረ ነው ማለት አንችልም። በተመሳሳይ መልኩ እንደገና ደግሞ ብዙ ኢኮኖሚ ነገሮች ሳይኖሩት እየኖረ ያለን ሰው መሰረታዊ የሆነ ነገሮችን ለማሟላት በቂ ፍላጎትን ለማሟላት የማያስችልን ገቢ ወይም አቅም ወይም ሀብት እያለው የሚኖርን ሰው ደግሞ በተመሳሳይ መልኩ ጥሩ ኑሮ እየኖረ ነው ልንል አንችልም። ዋናው መለኪያው ሳቲስፋክሽን ነው። የኑሮ ሳቲስፋክሽን ነው የኑሮ እርካታ። የኑሮ እርካታ የምንለው ነገር በተለያዩ ዘርፎቹ ይረካ። ሰላሙን በየሰከንዱ በየደቂቃው በየሰዓቱ በየቀኑ አስጠብቆ የሚኖር ሰው ከሆነ ይህ ሰው የትኛውም ማየት ገንዘብ ይኖረው የትኛውም ማየት ሀብት ይኖረው ትልቅም ይሁን ትንሽ ይህ ሰው ሀብታም። ብዙዎቻችሁ በዚህ ረገድ የተስማማን ይመስለኛል በአስተያየታችሁ ላይ። ስለዚህ ወደ ምንጩ በምንመጣበት ጊዜ የድህነት መሰረታዊ ምንጩ ምክንያታዊ አስተሳሰብ ይልቅ ስሜታዊ አስተሳሰቦችን በማሰብ ውስጥ የሚመጣበት መኖሩ ነው። ስለዚህ የስሜት ቁጥጥር ብቃት ማነስ ነው። ምክንያታዊ አስተሳሰብና ውሳኔ መስጠት ካለመቻል የተነሳ የሚፈጠር ውጤት። ምክንያታዊ አስተሳሰብ ያለው ሰው ወይም ራሽናል ቲንከር የሆነ ማህበረሰብ መቼም ቢሆን ችግር ፈቺ ነው። ምክንያታዊ አስተሳሰብ በቀጥታ የሚያልፈው ችግር ላይ ነው። ስሜታዊ አስተሳሰብ በቀጥታ የሚያልፈው ፍላጎት ላይ ነው። የሃርቫርድ ማነው የፎርብስ መጽሔት በቅርቡ ያወጣው አንድ ጽሑፍ ላይ ኢሞሽናል ኢንተለጀንስ የሰው ልጆች የስሜት ቁጥጥር ብቃት እና ምክንያታዊ አስተሳሰብ ምን ያህል ለስኬታቸው አስተዋጽኦ እንደሚጫወት ሲናገር ለሰው ልጆች ስኬታማነት ወይም ሀብት ትልቅ ሚና የሚጫወተው ኢሞሽናል ኢንተለጀንስ እንጂ እውቀት እንዳልሆነ ምን ያህል ፐርሰንት የሚለውን ነገር ደግሞ አስቀምጦታል። በፊት የተደረገው ጥናት 85% ከእውቀት ይልቅ አንድ ሰው ዲግሪ ሊኖረው ይችላል፣ ማስተርስ ሊኖረው ይችላል፣ ፒኤችዲ ሊኖረው ይችላል፣ ፕሮፌሰር ሊሆን ይችላል፣ ከእውቀት በላይ 85% አስተዋጽኦ የሚያበረክተው ለግለሰቡ ስኬታማነት ኢሞሽናል ኢንተለጀንስ ነው ጥናቱ። አሁን ደግሞ ፎርብስ መጽሔት ወደ 90% ይደርሳል የሚል በእርግጠኝነት ይሄ ነገር ወደ 100% እኔ በዛ ማም ስሜታዊ አስተሳሰብ በምንልበት ጊዜ ሁለት አይነት ስሜታዊ አስተሳሰቦች አሉ። የመጀመሪያው ነገር አንድን ነገር ስለወደድነው በጉጉት የምንወስነው ውሳኔ። ለምሳሌ ስለወደድነው፣ ስለፈለግነው፣ ስለሚያስፈልገን፣ ስለቸገረን ሳይሆን
ስለፈለግን ስለጓጓንለት የምንገዛው ስለጓጓንለት ሽጠን ሌላ ነገር የምናደርግበት ስለጓጓንለት ባለን ሳንቲም ባለን ገንዘብ የምናባክነው ብዙ ነገሮች ብዙ ስሜታዊ ፍላጎቶች አሉ። ነገር ግን ይሄን ያክል ወጣባቸውን ያክል ተመላሽ ገንዘብ የማይመጣው ተመላሽ ወይም ዘላቂ የሆነ ደስታና ሰላምን የማይገዙ ብዙ ወጪዎች አሉ። ብዙ ወጪዎች በመንልበት ጊዜ ገንዘብ ብቻ አይደለም ትኩረት ይወጣል። ትኩረታችን ሞራል ራሱ ይባክናል፣ ጊዜ ይባክናል፣ ጉልበት ይባክናል። ኦፖርቹኒቲ ኮስት የሚባል ነገር አለ። አንድ ነገር በመናደርግበት ጊዜ ሌላ ቦታ የምናጣው ነገር አለ። ስለዚህ ኦፖርቹኒቲ ኮስታችን ከፍተኛ ይሆናል። በጣም ከባድ ነው ኦፖርቹኒቲ ኮስት። ይህ እንግዲህ ስሜት በስሜታዊ አስተሳሰብ ውስጥ ዋጋ የማያወጣውን ያክል ነገር ስሜታችን ስለወደደው ብቻ ከፍተኛ ዋጋ ስለሰጠ ነው። በሞኔታሪ ቫልዩ ስንለካው ግን በጤናማ አስተሳሰብ ብናስበውና ብንወስነው ግን ከቶ ዋጋ ሊኖረው የማይችል ነገር ላይ ብዙ ጊዜያችን ብዙ ህይወታችን የምናጠፋ ሰዎች እንዴት አድርገን የተሻለ ኑሮ ለመኖር እንዴት አድርገን ሰላማዊ እንዴት አድርገን ደስተኛ እንዴት አድርገን ለሌሎች ፍቅርና ለራሳችን ፍቅር ሊኖረን የሚችል ሰዎች ልንሆን እንችላለን? እንዴት አድርገን ፈጣሪን ሊያስደስት የሚችል መንፈሳዊ ሰዎች መሆን እንችላለን? በአንጻሩ አንዳንድ ጠቃሚ የሆኑ ነገሮች ጠቃሚ የሆኑ ሰዎች ሊሆን ይችላሉ፣ ስራዎች ሊሆን ይችላሉ፣ እቃዎች ሊሆን ይችላሉ። ስለጠላናቸው ብቻ ቀልባችን ስላልወደደው ብቻ ስሜታችን ስላልወደደው ብቻ ስላልተቀበልነው ብቻ ዋጋውን አሳንሰን የምንጠላው ሰዎች ደግሞ በተመሳሳይ ነው። ምናልባት ያ ነገር በትክክለኛው አይተነው ቢሆን ኖሮ ምክንያታዊ በሆነ አስተሳሰብ አይተነው መዘነነው ቢሆን ኖሮ ልንጠቀበት ስንችል ልንጠቀበት የሚችል ሰው ሲሆን ሲገባው ልንጠቀበት የሚገባው እቃ መሆን ሲችል ልንጠቀበት እና ልናድግበት የሚገባው ስራ ሆኖ ሳለ ነገር ግን ስለማንወደው ስለምንጠላው ወይም ቀልባችን ስለማይወደው ወይም ሰው ምን ይለኛል በሚል ምክንያት እናገለዋለን። ይህ በጥላቻ አቨርዥን እንለዋለን። የአቨርዥን ስሜት ያኛው እንደገና ደግሞ በጉጉት ፍቅርና በጉጉት ስሜት ክሬቪንግ። ስለዚህ የክሬቪንግ ወይም የጉጉትና የፍቅር ስሜት ስሜትን ፍላጎትን ተከትለ ለምንሄደው በተመሳሳይ መልኩ እንደገና ደግሞ አግባብ ባልሆነ መጠን ነገሩን ዋጋ አሳንሰን እኛ ስለጠላነው ብቻ የምንተዋቸው ነገሮች በመብዛታቸው የተነሳ የምንጓጓላቸውን ዋጋ ሳይኖራቸው ያን ያክል እኛ የሰጠነውን ያክል ዋጋ በማይኖረው ነገር ስለጓጓንለት ብቻ ብዙ የምንገዛቸው ብዙ እንዲኖርን የምንፈልጋቸው ነገሮች በመብዛታቸው የተነሳ ሁለቱም በህይወታችን ውስጥ በብዙ ቁጥር አንዳችን ሆነ የተሻለ ህይወት መኖር አንችልም ማለት ነው። ስለዚህ ይሄ ነው ዲሉዥናል አስተሳሰብ ምንድነው? ዲሉዥናል የምንለው ነገር ምንድነው? ከገሃዱ እውነታ ይወጣ ማለት ነው። መጀመሪያው ነገር የምንጠላው ነገር ተገቢ አይደለም፣ የምናፈቅረው ስለ ጉጉት በስሜት ተነስተን የምንጓጓለት ነገር ያን ያክል ተገቢ አይደለም። ያን ያክል አንገብጋቢ ወይም የኛን ችግር ሊፈቱ የሚችሉ ነገሮች ሌሎች ሆነው ሳለ ስሜታችን ተከትለን ግን ስለምንወስን ስለምናደርግ መጨረሻ መላሹ በመንፈሳዊ ፍሬዎች ደስታን፣ ሰላምን፣ ፍቅርን የሚያሳጣ በቁሳዊ ካላይ ፍሬዎች ሀብትን፣ ገንዘብን፣ ዌልዝን እንዳናባዛ ወይም እንዳናሳድግ የሚያደርግ ይሆናል ማለት ነው። ይሄ እንግዲህ በተደጋጋሚ ቁጥር እንግዲህ አንድ ሰው በተወሰነ ጊዜ ስሜታዊ ሊሆን ይችላል። ነገር ግን በአብዛኛው ህይወቱ በዚህ ከጥላቻ ጋር በተያያዘ የሚተዋቸው ነገሮች በፍቅርና በጉጉት ሳቢያ ብዙ የሚያበዛቸው ነገሮች በበዙ ቁጥር ግን የአይነት አስተሳሰብ፣ የአይነት አመለካከት፣ የአይነት ውሳኔ፣ የአይነት ድርጊት በየጊዜው የሚያመጣቸው ውጤት አሉታዊ በሆኑ ቁጥር ህይወቱም አስተሳሰቡም አሉታዊ ይሆናል ማለት ነው። ስለዚህ ዲሉዥናል የምንለው ነገር ከገሃዱ ዓለም እውነታ የወጣ ያፈነገጠ አስተሳሰብ ማለት ነው። ሳይንሳዊ ያልሆነ አስተሳሰብ፣ ሳይንሳዊ ያልሆነ አወሳሰን፣ ሳይንሳዊ ያልሆነ ድርጊት ይሆናል ማለት ነው። ምክንያታዊ ያልሆነ አስተሳሰብ፣ ምክንያታዊ ያልሆነ ውሳኔ፣ ምክንያታዊ ያልሆነ ድርጊት፣ ምክንያታዊ ያልሆነ ውጤትን ያመጣል ማለት ነው። ስለዚህ ኢሞሽናል ኢንተለጀንስ የምንለው ነገር በተለይ ኢሞሽናል ኢንተለጀንስ በግርድፉ ነው የምናገረው፣ በተለይ የስሜታዊ ፍላጎትን ተከትለን እና ስሜታዊ ጥላቻን ተከትለን የምንወስናቸውና የምናደርጋቸው ነገሮች የድህነት
መሰረታዊ ምንጮች ናቸው ማለት ነው። ስለዚህ እዚህ ምንጭ ላይ ካልሰራን እዚህ መንስኤ ላይ ካልሰራን የመነሻ ካላጠፋን በስተቀር እኛ ስለፈለግነው ብቻ እኛ ስለ ከድነት ወደ ብልጽግና ወደ ሀብት ጉዞ መጓዝ ስለፈለግን ብቻ ይመጣ ነገር አይደለም። ምክንያት አለ። እነኚህ አስተሳሰቦች በተደጋጋሚ እነዚህ ድርጊቶች በተደጋጋሚ እነዚህ ስሜቶች በተደጋጋሚ ሰውነታችን ውስጥ አብረው በተበዳደሩ ቁጥር ልማድና ባህሪ ስለሚሆኑ በቀላሉ ከውስጣችን ልናወጣቸው የምንችላቸው ነገሮች አይደሉም። ስለዚህ ሳንፈልገው የሚከሰት ሳንፈልገው የሚንጸባረቅ ይሆናል ማለት ነው። ስለዚህ ሰውነታችን ሪአክቲቭ ማለት ነው። Subconscious mind ሁሉ ጊዜ የሚያውቀው ያንን አይነት ፓዝ ነው፣ ያንን አይነት አስተሳሰብ ነው፣ ያንን አይነት ድርጊት ነው፣ ያንን አይነት ውሳኔ ነው። ስለዚህ ሁሉ ጊዜ የሚተረጎመው ያንን ነው። ይህንን Subconscious mind ውስጥ Subconscious mind የምንለው ወይም Inner brain የምንለው ነገር እዚህ ያለው ብቻ አይደለም። ዘሆል ሰውነታችን በሙሉ ያንዳንዱ ድርጊታችን ሪከርድ እያደረገ በሜሞሪ ደረጃ በባህሪ ደረጃ የሚቀርጽ ነው። እና ይህ በስሜት ሜሞሪ የሚቀርጽ ነው Subconscious mind የምንለው ነገር ማለት ነው። እንግዲህ ለማሳየት ያክል ሰብኮንሺየስ ማይንድ የምንለው በተለይ ይህ የውስጠኛው የአንጎላችን ክፍል እንደሚታየው ስዕሉ ላይ ይህ አካባቢ በተለይ ኢነር ብሬን የምንለው የአንጎላችን ክፍል ሃይፖታላመስ ኤንድ ሂፖካምፐስ የምንላቸው የብሬን ክፍሎች የአስተሳሰባችን እና ድርጊታችን በየወጥሮ የምናደርጋቸው ነገሮች ሪከርድ የሚያደርጉ ነገሮች ናቸው ሃይፖታላመስ እና ሂፖካምፐስ ብቻ ሳይሆን ሰውነታችንም በሙሉ ሜሞሪ ያለው። ስለዚህ ይሄንን ሜሞሪ ቢልድ የሚያደርጉ ውስጡ የሚያጠራቅመው በመልክ ነው፣ በስሜት መልክ ነው። ስለዚህ እነዚህ ክሬቪንግ እና የአቨርጅን ስሜቶች ከምናደርጋቸው ነገሮች ጋር አብረው በሰውነታችን ውስጥ ይሆናሉ ማለት ነው። ልክ መጨረሻ ሶስ ይሆናል ማለት ነው። ስለዚህ ሰውነታችን እነኛ አሉታይም ቢሆኑ እኛ ደጋግመን ስለደረግናቸው እንደ ትክክል ስለሚቆጥራቸው ሜሞራይዝ ያደርጋል ሰውነታችን በሙሉ ማለት ነው። አንጎላችን አንጎላችን ኤንድ ሰውነታችን ከዛ በኋላ በየጊዜው በዛ መልክ ካልሄደ ቀር ይላቸዋል። ስለዚህ እነኛ የማይሄድንበት መጀመሪያ ያለንበት ነገር ትክክል ባይሆንም እኛ ደጋግመን ስለደረግነው እንደ ትክክል ስለመዘገቡት አንድ ጊዜ ኮንሺየስ ማይንዳችን ንቃተሊናቸው እንግዲህ የነቅቶ አቅጣጫውን ለመቀየር ቢፈልግ እንኳን እነሱ ይሻሉ። ስለዚህ ከዛ ነገር ለመውጣት በጣም ይከብዳል። ስለዚህ ያንኑ ነገር ደጋግሞ የማድረጉ ነገር እና ውጤቱን ተመሳሳይ የሆነ ነገር በጣም ከፍተኛ ነው ማለት ነው። ስለዚህ ይሄንኑ ነገር የመደጋገምና ውጤቱን ተመሳሳይ የማድረጉ ነገር እንኳን አልበርት አንስታይን ራሱን የቻለ ብደት ነው ብሎ አንድ ወቅት የተናገረለት ነገር ነው። ስለዚህ ድነት በራሱ ከዚህ አይነት የድህነት ባህሪ እና አስተሳሰብ ነፃ በመሆን ወደ ተሻለ ሀብት እና ብልጽግና ለመሸጋገር መፍትሄው ምንድነው ነው? መፍትሄው ከፍተኛ የሆነ የስሜት ቁጥጥር ብቃትን ማዳበር ያስፈልጋል። የቀድሞ የነበረውን የሰብኮንሺየስ ማይንድ ወይም ከማህበረሰቡ ከልጅነታችን ጀምሮ ከቤተሰቦቻችን ጀምሮ ውስጣችን የተቀረጸብንን ነገር ማውጣትና ከዛ ነፃ መሆን አለብን። ከዛ አስር መፈታት መቻል ያስፈልጋል። በሂደት ውስጥ እንደገና ደግሞ ምክንያታዊ ውሳኔና ምክንያታዊ አወሳሰብን የመወሰን ልምምድ ማድረግ ይጠይቃል። ራሽናል ዲሲዥን ሜኪንግ መረጃ ተኮር የሆነ ዲሲዥን ሜኪንግ ወይም ውሳኔ ሰጭነት ሊኖረን ይገባል። የሁለት ዘሮችን ታሪክ ላወራላችሁ። ሁለት ዘሮች ነበሩ። እነዚህ ሁለት ዘሮች እንግዲህ አንድ አካባቢ ላይ ያው አንድ ወቅት እንግዲህ ተገናኝተው ማውራት ይጀምራሉ ማለት ነው። እንግዲህ ሐሳባዊ ነው ያው ዘሮች በሐሳብ ደረጃ ያወራሉ። አንደኛው ምን ይላል? እኔ አሁን እዚህ ከምድር ላይ ሆኜ መቆየት አልፈልግም፣ ይልቁንስ ወደ አፈር ውስጥ ገብቼ መብቀል እፈልጋለሁ። ከአፈር ውስጥ ወጥቼ ቅርንጫፎቼና አበቦቼ እንዲያብቡና ዘሬም እንዲባዛ እፈልጋለሁ። ስለዚህ አንተም ከፈለግ እንደዚህ እናደርግ ይሻላል ብሎ ለሁለተኛው ዘር ይነግረዋል። እንደዚህ እንደተናገረ ሁለተኛው ዘር ራሱን ወደ ውስጥ ይቀብራል ማለት ነው። ወዴት? ወደ አፈር ውስጥ። ሁለተኛው ዘር ግን በዚህ ምክር የዚህን ዘር ምክር ተቀባይነት አሳጣው። እንደዛ ማድረግ ቢሆን ኖሮ ጥሩ ነበር። ነገር ግን መሰለ ወዳጆ፣ አንደኛው ወደ አፈር ውስጥ ገባ በስብሽ በዛው እንቀርስ፣ ሁለተኛ እንደገና ደግሞ
ግንዴ ወደ ላይ በሚወጣበት ጊዜ አፈሩ ተጭኖ መውጣት ባልችልስ በሶስተኛ ደረጃ ደግሞ ወጥቼ እንኳን ቅርንጫፎች አንተም ብለው እንብጡ ሲፈነዳ የሆነ ቀንዳ ወጣመቶ ያንን ቢጎርሰውስ ስለዚህ ሁሉ ነገር ማራቀረ ማለት ነው። ስለዚህ ለኔ ወደ አፈር ውስጥ ገብቼ በስብሽ በቅዬ አብቤ ራባለው ከሚለው የወደፊት አሳሳሰብ ይልቅ አሁን ያለሁበት በመቾት የተቀመጥኩበት ማለት በጣም ምቹናት ብሎ በዛው ቆየ ማለት ነው። ስለዚህ ያኛው በሂደት ውስጥ እንግዲህ አበቀለ አባ አበበ ዘሩም እንግዲህ በጥቅምታ ወራቶች ሲመጡ እንግዲህ ዘሮቹ ተባስተው ማበብ ጀመረ። ለአካባቢው ግርማ ሞገስ ሆነ ዘሩ ተባዛ። ይሄኛው ደግሞ በአንጻሩ ልክ ይሄ እንደተናገረ በተወሰኑ ቀናት ውስጥ የሆነ ችርግብ በዛው አካባቢ ታልፍ ነበር እንግዲህ በግሯ ወክ እያደረገች ነበር እና እንደዚህ ስትጭር ዘሩን ታገኛለች ማለት ነው። ስለዚህ ትወጣለች እና ያው እንግዲህ የእሱ ጣፈንታ እንግዲህ በእርግቧ ሆድ ውስጥ ይቋጫል ማለት ነው። ስለዚህ ይህ እንግዲህ ቅድም ያለ አቨርዥን ጉዳይ አለ። እኛ ስለጠላ ነው እኛ ስለፈራ ነው ብቻ የማናደርገው ነገር አለ። ስለማናደርገው ሌሎች ይጠቀሙበታል እኛ ግን በዛው እንቀራለን። እኛ ግን ሪስክ መውሰድ አንፈልግም። አንዳንዶቻችን ለማለት ነው እኛ ስንል አንዳንዶቻችሁ ደግሞ በጣም ሄዳችሁ ልትኖር ትችላላችሁ። ስለዚህ በዚህ የተነሳ አንዱ ወደ ላይ ይሄዳል አንደኛው ደግሞ ይጠፋል ማለት ነው። ህይወት እንደዛ ነው። የተሻለ ያሰበ የተሻለ ወደፊቱን ከግምት ውስጥ አስገብቶ የወሰነ በመሰረታዊ ሁኔታዎች ላይ ተመስርቶ ሪስክ የወሰደ የወሰነና ያደረገ ውጤታማ ይሆናል። በዛው ምቾት የተመቸው ሌላ ሪስክ መውሰድ ፈርቶ በዛው የቆየ ደግሞ የመጨረሻ ጣፈንታው መጥፋት ነው የሚሆነው። ስለዚህ ዲሉዥናል አስተሳሰብ የምንላቸው ነገሮች ሁሉ ጊዜ ከስሜታችን ጋር ቁርኝት እኛ የሚያስደስተን እኛ የምንጠላው እያደረግን እንኖር ከሆነ ውጤት ልናመጣ አንችልም። ስለዚህ ይህ አይነት ስሜታዊ አስተሳሰብና ውሳኔ በራሱ የአእምሮ ህመም ነው። ከችግሩ ጋር ተላምዶ መኖር በራሱ ራሱን የቻለ የአእምሮ ህመም ነው። አለማወቅ ማለት ነው። ችግር እንደሆነ ስቃይ እንደሆነ አለማወቅ በራሱ የአእምሮ ህመም በራሱ ማለት ነው። ስለዚህ ውጫዊ ነገሮች ችግር አያስከትሉም። ውጫዊ ነገሮች ድህነትን አያመጡም። ውጫዊ ነገሮች ለኢኮኖሚ ችግር አስተዋጽኦ አያበረክቱም እያልኩ አይደለም። ውጫዊ ነገሮች ለኢኮኖሚ ችግር ወይም ለድህነት ወይም ለሀብት የሚያበረክቱት አስተዋጽኦ ከፍተኛ ነው። የአፍሪካውያን መሪዎች እና የአውሮፓውያን የአሜሪካ መሪዎች በአንድ ወቅት የተከተሉት መስመር ወይም እስካሁንም የተከተሉት መስመር ለአንዳንዶች ሀገራት ያበለጸ አንዳንዶችን ሀገራት ያበለጸገ ማህበረሰቡንም ደግሞ ጤናማ አስተሳሰብ እንዲያስብ ያስቻለ ምክንያታዊ የሆነ ማህበረሰብ እንዲፈጠር ያስቻለ ቀጠና መፍጠር ችሏል። ፖለቲካል ፖሊሲ መፍጠር ችሏል። በአንጻሩ እንደገና ደግሞ ያን መፍጠር ያልቻሉ ከጥንት ዘመን ጀምሮ የነበሩ መሪዎች እንደ አፍሪካ ያሉ ሀገራትን እንደ ኤዥያ ያሉ ሀገራትን ማህበረሰብን ለረጅም ጊዜ በችግር ውስጥ እንዲቆይ ደግሞ አድርጓል። ስለዚህ መሪዎች የሚፈጥሩት ስትራቴጂ እና ፖሊሲ ለሀገራት ለየሀገሩ ያሉ ህዝቦች ምርታማነት እና ውጤታማነት እንደዚሁም ሀብት እና ብልጽግና ከፍተኛ ሚና ይጫወታል። ማህበረሰቡን በጎ እንዲያስብ ምክንያት ያሳሰብ እንዲያስብም አስተዋጽኦ ሚና ይጫወታሉ መንግስታት። የተለያዩ ውጫዊ ጉዳዮችም ላይክ አጋጣሚዎችም አክሲደንቶችም ነው ችግር ሊያስከትሉ ይችሉ ይሆናል። ነገር ግን ጊዜያዊ ነገሮች ጊዜያዊ ናቸው። ዞሮ ዞሮ የትኛውም አይነት ውጫዊ ነገር ቢሆን የግለሰቡ ምርጫ ካልሆነ በስተቀር ዓለም የግለሰቦች የሁሉም ስኩራሽ ድረስ በየትኛውም ዓለም ውስጥ ሰርቶ የመክበር ምርጫ አማራጭ የግለሰቡ ውሳኔ እስከሆነ ድረስ ዓለም በሙሉ መጥፎ ለጥሩ ብልጽግና የሚሆን ምቾት እስከሌላ ድረስ ወይም የሌላት እስካልሆነች ድረስ የትኛውንም አማራጭ በመጠቀም የትኛውን ማየት ኑሮን የማሻሻል ምክንያታዊ ውሳኔዎችን በመወሰን የማደግ የመበልጸግ መብት ምርጫ እና ብዙ አማራጮች አሉት። ስለዚህ ለጊዜው እንግዲህ ይህንን
ይመስላል በቀጣይ እንግዲህ የተለያየ ከዚህ ጋር በተገናኙ የኢንተርፕረነርሺፕ እና የህይወት ጥበቦችን ለማቅረብ እሞክራለሁ የተለያየ የህይወት ጥበቦችን በተለይ የስሜታችን እንዴት መቆጣጠር እንችላለን ሰው ኮንሺየስ ማይንድ እንዴት አድርገን ከያዘን እስር እንዴት ነፃ በማድረግ ካሁን ቀደም ያጠራቀማቸውን ነገሮች ነፃ በማድረግ እንዴት የተሻለ አስበን የተሻለ መስራት እንድንችል አቅማችን ሙሉ መጠቀም እንችላለን የአንጎላችንን ከፍተኛ ብቃትና ልዕልና እንዴት አድርገን በመጠቀም ወደ ተሻለ ደረጃ ልንደርስ እንችላለን ከsubconscious mind እና ከquantum physics አንጻር ባህሪያችንና አሰራራችን አኗኗራችን እንዴት የውጭውን ዓለም ሊፈጥር እንደሚችልና የውጭውን ዓለም ሆነ ራሳችንን እንዴት መቀየር እንደምንችል በተለይ ስሜታችን እንዴት መቆጣጠር እንደምንችልና ስሜታችን እንዴት ደግሞ የውጭውን ዓለም ሊፈጥር እንደሚችል የተለያየ ኳንተም ፊዚክስ ባለሙያዎች ያገኙአቸው ግኝቶች ከብሬናችን አንጻር የምንመለከታቸው ይሆናሉ ማለት ነው። ስለዚህ እናንተም በተሳትፏችሁ ቀጥሉ የተለያየ አስተያየቶች ሊኖራችሁ እንደሚችል ተስፋ አደርጋለሁ የተለያየ ጥያቄዎች ሊኖራችሁ እንደሚችል ተስፋ አደርጋለሁ ዋናው ቁም ነገሩ ለጋራ እና ለጋራማ ተሻለ አስተናናውና አሰሳሰብ ለተሻለ መንፈሳዊ ለእድናና የቁሳካ ላይ ምስክን የተሻሉ ሐሳቦች መምጣት አለባቸው የተሻሉ አስተራሮች መምጣት አለባቸው መዳበር መቻል አለባቸው ስለዚህ ሁላችንም ለዛ ደግሞ ሚና መጫወት መቻል አለብን እያንዳንዳችን ወደዚህ ምድር ስንመጣ ሁላችንም የሆነ ማህበረሰቡ ወደ ትውልዱ ወደ ተሻለ ነገር ሊቀይር የሚችል አንድ ነገር ለማበርከት ነው የምንመጣው እኔ ባለኝ ነገር እንዲህ አበረክታለሁ ሌሎቻችሁ ደግሞ ባላችሁ ነገር የምታበረክቱት በጣም ብዙ ነገር ስለዚህ ይሄንን መድረክ በመጠቀም ሁላችንም ተጠቃሚ እንሆንበትን አገርም ይጣቀቀበት ምን ይጣቀቀበትን አህጉራችን አፍሪካም ይጣቀቀበትን እንደዚሁም ዓለማችን የዓለማችን ህዝቦች የሚጣቀቀበትን ገጽ በረከት ልናወጣ እንችላለን ማንኛው ጋር መጀመሪያ ግን ከራሳችን ይጀምራል ከቤተሰባችን ይጀምራል ከአካባቢያችን ይጀምራል ከሀገራችን ይጀምራል ስለዚህ ሁሉ ጊዜ የማሳሰው ሁልጊዜ ምክንያታዊ አስተሳሰብ ምክንያታዊ አመለካከት የፖዚቲቭ ኔጌቲቭ የሚለውን ተተን ምክንያታዊ አመለካከት ምክንያታዊ አስተሳሰብ ምክንያታዊ ውሳኔ ምክንያታዊ ድርጊት የምናደርግ የምንወስን የምናስብ ሰዎች እንድንሆን ሁልጊዜ መጥቃት መቻል አለብን ከመረጃ ጋር በተገናኘ ከሪያሊቲ ውጪ በሆነ መንገድ ከስሜት ውጪ ከጥላቻና ከጉጉት ውጪ በመሆን ማለት ነው ከደልጂና አስተሳሰብ ወጣ ወደ ሳይንስ አስተሳሰብ መግባት ስንችል ብቻ ያኔ ደስተኛ ያኔ ሰላማዊ ያኔ ለራሳችን ለሌሎችም ፍቅርን ደስታን ሰላምን የምንሰጥ ያኔ ለሌሎችን በጥሩ ፍቅር የምናገለግል ያኔ እንደገና ደግሞ ጥሩ መንፈሳዊ ሀብታሞች መሆን እንችላለን። የዛሬው ፕሮግራም ይሄንን ይመስላል። ስለአዳመጣችሁኝ በጣም አመሰግናለሁ። መልካም ምሽት ይሁንላችሁ። ሰላም።